መንግስት ለፖለቲካ ፓርቲዎች የሚሰጠውን የገንዘብ ድጋፍ ለመወሰን በተሻሻለው ረቂቅ መመሪያ ላይ የፖለቲካ ፓርቲዎች ተወያይተዋል። በኢትዮጵያ ምርጫ ቦርድ አመቻችነት በተካሄደው ውይይት ላይ የቦርዱ ሰብሳቢ ፖርቱካል ሜዲክሳ የተሻሻለው ረቂቅ መመሪያ ፓርቲዎች ለዲሞክራሲያዊ ስርዓት የሚያደርጉትን ትግል ለማጠናከር ይረዳል ብለዋል። ለመመሪያው መሻሻል መነሻ የሆነው መንግስት የሚሰጠው ድጋፍ መስፈርት ቀመርና አጠቃቀም ግልጽ በሆነ መልኩ ለመከወን መሆኑን ገልጸዋል። ይህ ሲሆን የፖለቲካ ፓርቲዎች ለዘለቄታዊ ዲሞክራሲያዊ ስርዓት ግንባታ ጉልህ ሚና እንዲጫወቱ ያስችላል ነው ያሉት። በተሻሻለው ረቂቅ መመሪያ መሰረትም ፓርቲዎች ድጋፉን ለዜጎች የፖለቲካ እውቀት ማሳደጊያ፣ ተሳትፎ ማጠናከሪያ፣ ፓርቲውን ለማስተዋወቅ የምረጡኝ ቅስቀሳ ለማድረግና ሴቶችና አካል ጉዳተኞችን ለማካተት ጥቅም ላይ እንዲያውሉት ይገደዳሉ ብለዋል። የድጋፍ አሰጣጥ መስፈርቱም ፓርቲዎች ካሏቸው የአባላት ብዛትና ከነሱም በሚያገኙ ገቢ፣ በሴት እጩዎችና አባላት ብዛት እንዲሁም በምርጫ ባገኙት የመራጮች ድምጽ መጠን እንደሆነ ጠቅሰዋል። ራሱ ፓርቲው ጀነሬት ያደረገው ወይም ያሰባሰበው የገቢ መጠን፣ የሴት እጩዎች ብዛት፣ የሴት አባላት ብዛት፣ የሴት ስራ አስፈጻሚ አባላት ብዛት፣ የአካል ጉዳተኞች እጩዎች ብዛት፣ የአካል ጉዳተኛ ስራ አስፈጻሚ አባላት የአካል ጉዳተኛ አባላት ብዛት፣ አጠቃላይ ደግሞ አዲስ ያስገባነው ሸ ላይ አጠቃላይ ቅድም እንደገለጽኩት ቦርዱ ያመነው የአባላትን ስፋትና የተደራሽነቱን መጠን የተወሰነ ታሳቢ ማድረግ ያስፈልጋል ብለን ሸ ላይ አጠቃላይ አባላት ብዛት ብለን አስገብተናል። በተጨማሪም አጠቃላይ ምርጫ በሚደረግበት አመት ድጋፉ በምርጫ ለሚሳተፉ ሁሉም ፓርቲዎች 25% ይከፋፈላል ብለዋል። ፓርቲዎች በሚያቀርቡት የእጩ ብዛት መሰረት 25%፣ ለውድድር በሚያቀርቧቸው ሴት እጩዎች ብዛት ደግሞ 20% ድጋፍ ያገኛሉ። ባሏቸው የሴት አመራሮች ብዛት 15%፣ እንዲሁም የአካል ጉዳተኛ እጩዎች ብዛት ደግሞ 10% ድጋፍ የሚያገኝ ይሆናል። ምርጫ በሚደረግበት አመት ወይም በመደበኛ ጊዜ 35% ለሁሉም የፖለቲካ ፓርቲዎች በአባላት ብዛት፣ በሴት አባላት ብዛትና በሴት አመራር ብዛት መሰረት 15% ይደርሳቸዋልም ብለዋል። በምርጫ ጊዜ በእኩልነት የሚከፋፈለው ወደ 25% ነው። ከምርጫ ውጭ ግን ወደ 35% ከፍ እንዲል አድርገናል። ከዛ እንደገና በአባላት ብዛት የሚለውን ደግሞ 15% ያለው ይሆናል። በአጠቃላይ በምርጫ ጊዜ ከምርጫ ጋር የተያያዙ ብቻ መስፈርቶች ብቻ በአብዛኛው ጥቅም ላይ የሚውሉ ናቸው። በዚህ ጊዜ ደግሞ ሌሎችን ያካትታል ማለት ነው። ቦርዱ በሚያዘጋጀው አሰራር መሰረት ድጋፉን የማከፋፈል ክፍፍሉ የሚደረግበትን መስፈርትና ቀመር ተግባራዊ ያደርጋል ብለዋል ሰብሳቢዋ። እንደ ሰብሳቢዋ አገላለጽ ድጋፉን ለተገቢው ዓላማ በማያውሉ የፖለቲካ ፓርቲዎች ላይ የተጠያቂነትና የቅጣት እርምጃም ይወሰዳል። የፖለቲካ ፓርቲዎች በበኩላቸው በተሻሻለው ረቂቅ መመሪያ ላይ መካተትና መቀነስ አለባቸው ባሏቸው ጉዳዮች ላይ ሀሳብ ሰጥተዋል። መመሪያው አዳዲስ የፖለቲካ ድርጅቶችን ታሳቢ ባደረገ መልኩ እንዲሻሻል እንዲሁም በአባላት ብዛት መሰረት የሚሰራው ቀመርም በአግባቡ ቢጤን ብለዋል። ከዚህም አልፎ ከአባላት የሚሰበሰበው መዋጮ ታሳቢ አድርጎ የሚሰራው ቀመር በድጋሜ ቢታይ ቢሉም አንስተዋል። ቀመሩ በቀደመው ምርጫ የተሳተፉ የፖለቲካ ፓርቲዎችን በሚያበረታታ መልኩ ቢሆን ፓርቲዎች እንዳይፈርሱ የሚያግዝ በመሆኑ ከፍ ያለ ዋጋ ቢሰጠው ሲሉም አመላክተዋል። አዳዲሶችንም ላይክ አሁን ፈቃድ ምርጫ ቦርድ እየሰጣቸው ያሉት አሉ፣ እነሱንም ኢንክሉድ የሚያደርግ አይነት መስፈርት ቢኖረው ኮንቲንጀንሲ በጀት መያዝ የምትችሉበት የሚመጡ ፓርቲዎች እነዚህ በሙሉ ከላይ የተጠቀሱ ነገሮች ላይኖሯቸው ይችላሉ። በጣም የተወሰኑ አባላትን ይዘው እየጀመሩ ሊሆን ይችላል እና እነሱንም ኢንክሉድ በሚያደርግ መልኩ ብታስቀምጡ ወራዊ መዋጮ ስንቱ የፓርቲ አባል ይከፍላል የሚለው ግንዛቤ ውስጥ የገባ አይመስለኝም። እና አብዛኛው አባል እንኳን ሆኖ ሲመጣ ከፓርቲው ነው ገንዘብ ማግኘት የሚፈልገው። በየምርጫው ለሚሳተፉ ፓርቲዎች ከአንድ ምርጫ ወደ ሌላው ምርጫ በሰላም ሳይፈርሱ ምን ሳይሉ የሚቆዩ ፓርቲዎችን በ5% እንትን ኢንከሬጅ ማድረግ እኔ እንትን ይመስለኛል ከነባራዊ ችግራችን አንጻር እንዲያውም ከፍ ያለ ዋጋ ሊሰጠው የሚገባ ጉዳይ ይመስለኛል። በፖለቲካ ፓርቲዎቹ የተነሱ ሀሳቦች ለግብአትነት የሚጠቅሙና መሻሻል ያለባቸው ሀሳቦችም የሚካተቱ በመሆኑ የቦርዱ ሰብሳቢ ፖርቱካል ሚዲክሳ ተናግረዋል። በውይይቱ ላይ የአባላት መታሰርና መንገላታት ጋር በተያያዘ በተወሰኑ የፖለቲካ ፓርቲዎች ጥያቄ የቀረበ ሲሆን ማጣራት እንደሚደረግ ተገልጿል።